ሽዌ እንደናችሁ አዶሜዬ ነኝ። ዛሬ እንግዲህ ይሄው የመኪናን windshield ዋይፐሩን ለቀየር ነው። ይሄንን ራሳችሁ መቀየር ትችላላችሁ። ሄዳችሁም ከስቶር እንደዚህ ገዝታችሁ ማለት ነው። ይሄኛው ከአድቫንስ አውቶ ፓርትስ 16 ብር ምናምን ነው። ራሳችሁ ገዝታችሁ ማድረግ ትችላላችሁ። ስፔሻሊ ደግሞ ደጅ መሄድ ካልቻላችሁ አሁን ዊንተር ምናምን ሲሆን በራሳችሁ መቀየር ካለባችሁ ባን ራሳችሁ ትቀይራላችሁ። ሌላ ሱቅ ክፍት ካልሆነ ማለት ነው። እንደኔ ቴክሳስ ውስጥ በጣም መጥፎ ነበር ላስት ይር። ስለዚህ ዛሬ በደንብ ዘጋጃለሁኝ። ይሄንን እንግዲህ ሹይ ሹይ ይሄን ይመስላል እንተናለው ኢንስትራክሽን ውስጥ እንዴት አርጋችሁ እንደምታስገቡት። ይሄኛው የድሮ ፋሽን ነው መሰለኝ። ሌላው እንደዚህ ውስጡም ገብቶም ይመጣል። ይሄ ግን አብሮት የመጣውን አጣበቃለሁኝ። እንግዲህ ይሄ አንድ ፓርት አብሮት የመጣውን እንደዚህ አስገብቻለሁ። እዚህ ላይ እላው ላይ ነው እንደዚህ ዝም ብላችሁ ስናፕ የምታረጉት። እዚች ጋር ይጣበቃል። አሁን እንግዲህ ይኸውላችሁ እነዚህ አብሮ ይመጣሉ። የሆነ ሌላም የሚመጣ አለ፣ ግን ኤ ወይም ቢ ብሏል እዚህ ላይ። የኔ ቢ ነው የሚሆነው፣ ምክንያቱም እዚህ ውስጥ ሊገባ የሚችለው እንዳልኳችሁ። ይሄም ከላይ ስናፕ የሚደረግ ነው። ይሄንንም እዚህ ጋር ስናፕ አደርገዋለሁኝ። ያው እንደዚህ አለቀ። ከዛ አሁን ደግሞ ይሄኛውን እዚህ ውስጥ አስገብተው እንግዲህ እንዳልኳችሁ ሹሩ ሹሩ ሲል ማየት ትችላላችሁ። መኪናዬ አዎ በጣም ቆሽሻለች፣ ግን አሁን የኛ እዚህ ወዘሩ በጣም መጥፎ ነው። አንዴ ይዘንባል፣ አንዴ ደግሞ ንፋስ አለ ምን አለ። ስለዚህ ይሄ በኋላ ይታጠባል፣ ይሄ ከተሰራ በኋላ። ሶ አሁን እዚህ ውስጥ ይታያችኋል፣ እንደዚች የታጠፈቻለች አይደለ? ይሄኛው እዛ ውስጥ ነው የሚገባው፣ እዚህ ውስጥ ይሄኛው። አትፍሩ፣ በደንብ አድርጋችሁ ጫና አርጉት። እኔ አሁን ፈርቼ ነው ቀስ ቀስ ያልኩትኝ፣ ግን በቃ ገብቷል። አሁን እስቲ ይሰራል አይሰራም አያለው። አሁን ስታዩት ቪዲዮ ላይ ጥሩ ሄዷል፣ ግን ይሄ ነገር እዛ ውስጡ ነበረና የሚወጣ ነው። እዚህም ላይ ሪሙቭ የሚል አለ። ስለዚህ ይሄንን አውጡት እራሳችሁ የምትቀይሩ ከሆነ እዚህ ውስጥ ነው የሚሆነው። እንዲህ ሰባችሁ ታውቁታላችሁ። በቃ አሁን ደግሞ ይኸው እንግዲህ ዊንድሽል ዋይፐር ፍሉድ ደግሞ እንዴት አድርጌ መኪና ውስጥ እንደምጨምር አሳያችኋለሁ። ይህን ይመስላል። እራሳችሁ ሄዳችሁ መግዛት ትችላላችሁ። ምን አለ እንደው ይሄን እንኳን ስከፍተው እንደዚህ እያልኩ ልክ እንደ ቪዲዮ ሙዚክ ብከፍተው። ኤኒዌይስ በሉ እንግዲህ አሁን ይሄኛው የሚገባው እዚህ ውስጥ ነው። በቀላሉ እንዲከፈት አድርገው ነው የሰሩት። ይሄኛው ሲመጣ እንደዚህ ክፍት አይደለም፣ ተከፍቶ ነው። አሁን ያው እንግዲህ ቀስ ብዬ እዛ ውስጥ ጨምራለሁ። ሁሉም ነው ውስጡ የሚገባው። ትንሽ ፈሰስም ይኸው እንዳለ ጨምሬበታለሁ። ወይ ከዛም በኋላ ይሄን ዝጉት። ይሄን ደግሞ አጥባችሁ እንግዲህ ዘይት ወይም ደግሞ ጨው ምናምን አስቀምጡበት። ይኸውላችሁ ይሄኛው ደግሞ የፍለፊቱ እንትነው ዋይፐር ነው። ቀይረዋለሁ ይሄንንም። አሁን ይሄ ተገጣጥሟል እንደዚህ። ይሄንን ብቻ ውስጡ እንዳልኳችሁ ስናፕ ማድረግ ነው አስገብታችሁት። በጣም ቀላል ነው። የሁሉም መኪና ይለያያል፣ ግን ለእኔ ይሄኛው ነው። ሁሉም እንዳለ ስራው 50 ምናምን ብር ነው። እኔ ሁላችሁ ይሄ ይታያችኋል አይደለ? እዚህ ውስጥ ይመጣና ይገባል። ከዛ ይሄኛው ዋይፐር ምንም ባደርገው አልሰራ ብሎ እንግዲህ ስቶሬጅ ሄጄ ልቀይረው እየሄድኩኝ ነው። በሉ ተከታተሉ። ወደ አድቫንስ አሮ እየሄድኩኝ ነው። አንደኛው ተበላሽቶ ማለት ነው። አንደኛው ዋይፐር አልሰራም፣ አልገጠመም። ስለዚህ እነሱ ደግሞ እዛ ከገዛችሁ በነፃ እዛ ስለመግጠም ስለሚችሉ በነፃ መሄዳችሁ እዛ ማስገጠም ትችላላችሁ። ራሳችሁ መስራት የለባችሁም፣ ግን ማወቅ ሁሌም ጥሩ ነው። አይታወቅም። አሁን እኔ ጎማዬን መቀየር እችላለሁ አለ አይደለ? ጎማችሁን መቀየር፣ ኦይል መቀየር እንኳን እሱም ከባድ አይደለም፣ ግን ማወቅ ጥሩ ነው። እሱን በደንብ እኔ አልችልም፣ ግን ያው አብረ ምንም ምንምራቸው። አሁን እንደዚህ ደርሻለሁ።
ብዙ አይነት አለ ራሳችሁ መርጣችሁ መግዛት የምትችሉት። በስማም ይሄ ለትራክተር ይሄ ለጂፕ ምናምን ብዙ ነገሮች አሉ እዚህ። ለነገሩ ብዙ ጊዜ እኔ ሌላ ቦታ ሄጄ እገዛለሁ። እዚህ አቲን ከረከስ ይላል ትንሽ ብዙን ነገር ራሳቸው ያው ያደርጉላችኋል። እዚህ ከገዛችሁ ዲል አላችሁ ራሳችሁ ገዝታችሁ ሄዳችሁ ሌላ ሰው ከምትከፍሉ ማለት ነው። Hi. We bought this earlier from you guys and I put most of them, but this one will not go in. Can somebody help me? Yeah. I have to see just in case. ይሄው እንግዲህ እሷን መታ ሞክራ አቀፋት ሌላ ሄዳ አዲስ አምጥታ እሱንም ሞክራ አቀቷት ሌላ ሰው ሄዳ አምጥታ እሱ ለማስገባት ይችላል። ለምን ደሞ ለማስገባት እንደቻለ ይነግረናል። በሉ እንግዲህ ተከታተሉ። ሶ ሌላ ሰው ሄዳ ልታመጣ ነው ምንም አልገባም ማለት ነው። ሶ ይሄኛው ካልሰራ ሌላ እገዛለሁ ማለት ነው ወይ ማክዶናልድ ገብቼ እበላለሁ ምን አረጋለሁ ብላችሁ ነው። What did you do different? The little clip was on the wrong hole. Okay, all right, the inside one, this yeah. part. Yeah. Okay. Ah. Where are you from? Ethiopia. Really? Yeah. I went to Zimbabwe. You did? Yeah, I did Zimbabwe. Yeah, we have. እንዴት ያበሳጨኝ እንደነበረ ብታዩ አሰምቻችሁልኝ እንዴ? ጎጎጎጎ ያለ እሱም ከዚህ በፊት ያዋርደኝ ነበረ። ኤኒዌይስ በቃ ይሄን ሰርቻለሁኝ እንዳልኳችሁ የሚቀጥለው ማደርጋቸው ነገር መኪናዬን ኢንስፔክት ማስደረግና ከእንደገና ሬጅስትሬሽኑን ማሳደስ ነው። ከተበላሸ አንድ አመት ይሆናል መሰለኝ 2021 ቢሎ ብቻ ነበር የማየው። ወሩ ካለፈ ስንት ጊዜው የራሳችሁ ሆነ መቼ ካርጉ አስብዬ የምነዳው እኔ በርጎድ ውስጥ ስለደረስኩ ነው። በሉ እንግዲህ ሌላውን ነገር ሳደርግ ምናምን አሳያችኋለሁኝ። አሁን ግን ይሄን ቪዲዮ በዚህ እቀጫዋለሁኝ። ስላያችሁ በጣም አመሰግናለሁኝ። ተነሳስታችሁ ተምራለሁኝ ይሄን ዲ ማድረግ አለብኝ ምናምን ብራችሁ ሽርጣችሁ እንደዚህ አስራችሁ መታረጉ ከሆነ ይገባችኋል። ማወቅ ጥሩ ነው። ስለዚህ እወቁ። ስፔሻሊ ደግሞ ጎማችሁን መቀየር። ይሄው እንግዲህ የጨመርኩት ፈሳሽና የቀየርኩት ዋይፐር አብሮ እንዴት ቆንጆ ሆኖ እንደሰራ ተመልከቱ። ስላያችሁ በጣም አመሰግናለሁ። በሉ እንግዲህ ቴንክ ዩ።